እዚህ ቤት እንዳትገቢ አላልኩሽም? ብለኸኛል። እና ለምን ገባሽ? እህትን ፈልጊ። እህቴ የለችም። ቀጥ ብለሽ ውጪ። እሺ ግን ቆይ ለምንድን ነው አንተ እንደዚህ የምትሆነው? ምን አገባሽ? ምን አገባሽ? አንኔና አንቺ ያለንን ነገር ጨርሰናል። አዎ ግን ቢያንስ ተነጋግረን ወደ ድሮ ፍቅራችን ብንመለስ አይሻለንም? አይሻልም። ቀጥ ብለሽ ውልቅ ብለሽ ውጪ። ውጪ። ብርክቲ ትባላለች። ያከራያችን ልጅ ናት። ቲክታክ እንድጀምር ያረጋችኝ እሷ ናት። ከወንድሜ ጋር በጣም ይዋደዱ ነበር። አሁን ግን በመክንያት እንደሆነ ባላገም ጸብ ናቸው። ስራዬ ከብራዘር ጋር ረዳትነት ቢሆንም በትርፍ ጊዜ ግን ቲክታክ ስለምሰራ ማንነቴን ቀይራለሁ። ማለትም እንደዚህ ይገርማቸዋል። በዚህ ማንነቴ ፌመስ ነኝ። ዛሬ ደግሞ ገና ስራ ሳገባን ይቆዘምከው? ችልጅ ማላይበት የት እንደሚሄድ አላውቅም። በዛሬ ደግሞ ይሄ ስራ አስጠልቶኛል። እነስ ወይ ካለው አልተፈጠርኩ ወይ ካለው አልተጠጋው። ማንም ሰው ቢሆን ከትንሽ ደረጃ ተነስተ ትልቅ ነገር መፍጠር ይችላል። የሀፍታም ልጅ ወይንም ደግሞ ኮ የሀፍታም ልጅ ስለሆንክ አይደለም። ቻሌንጁን የምትወጣ ከሆነ ከድህነት ተነስተ ሀፍት መፍጠር ይችላል ይላል የሰንሻይን ባለቤት። እሱ ቲክቶክ ላይ ነው ሞቲቬሽናል ስፒች ላይ። እኔ እኮ የዚህ ሀገር አነቃቂዎች ግርም የምትሉኝ አምስት ብር ሳይኖራችሁ ቢሊየነር የመሆን ጥበብ ምናምን እያላችሁ የምትሰብኩት ነገር ነው። ስነ ስርዓት። እሺ መሳደብ ክልክል ነው። ይሄ ስድብ ነው? ስድብ አይደለም። እሺ እውነታ ነው። ደግሞ ከዚህ ሀገር አነቃቂዎች እኮ ሱፍ የማትለብሽው አንቺ ብቻ እኮ ነሽ። አንተ ሰውዬ ዛሬ ገና በጠዋቱ ክፉ ነገር ልታናግረኝ ነው መሰለኝ። በቃ እባክህ ወደ ስራ እንግባ። ድሮም ማበሻ ለክልኩን ስነግሩት አይወድም። እሺ እባክህ ገቢ እናት አንቺ ዋ ዋ ተባጣ እንደዚህ አይመቸኝም። እሺ እሺ ሰላም ሰላም ተመልካቾቻችን እንደምን አላችሁ? እኔ በጣም ደህና ነኝ። የቤኪ ሾው እንግዲህ በተለመደው ሰዓት ጀምሯል ማለት ነው። እንግዲህ እናንተ በጠየቃችሁኝ መሰረት እንግዳ ጋብዝልኝ ብላችሁ ነበር። እንግዲህ እንግዳዋ እዚህ ስቱዲዮ ድረስ መጣለች። እንግዳዋ ቲክቶከር ብርክታይት። ቲክቶከር ብርክታይት ወደ መድረክ። ሰላም እንዴት ነሽ? ደህና ነሽ? ሰላም ነው? ሁሉ መልካም? አመሰግናለሁ። የቤኪ ተከታታዮች እንዲሁም ደግሞ እኔን ቲክቶክ ላይ እና ዩቲዩብ ላይ የበጎ አድራጎት ስራዎችን የምትመለከቱ እዚህ እንግዳ እንደሆነ የጋበዛችሁኝ በሙሉ ክብረት ይስጥልኝ እላለሁ። እኔም እንግዲህ እዚህ ስቱዲዮ ድረስ ስለመጣሽ በተመልካቾቼ ስም ክብር ይስጥልኝ ብያለሁ። እኔም ከመቀመጫዬ ብድግ ብዬ አመሰግናለሁ። የቤኪ ተከታታዮች እንዲሁም ደግሞ እኔን ቲክቶክ ላይ እና ዩቲዩብ ላይ የበጎ አድራጎት ስራዎችን የምትመለከቱ እዚህ እንግዳ እንደሆነ የጋበዛችሁኝ በሙሉ ክብረት ይስጥልኝ እላለሁ። እኛም ክብር ይልን ብለናል። እንግዲህ
ፕሮግራማችንን በሰፊው ከመጀመራችን በፊት በቤኪ ሾ ላይ አንደኛ በመውጣትሽ ደስታሽንና ማህበራዊ ሚዲያን ለበጎ አድራጎት መጠቀም እንዴት እንዳነሳሳሽ ለተመልካቾቻችን እንግዲህ በሰፊው ብታስረጅልን። ያው አንደኛ በመውጣቴ እኔም ይሁን ቤተሰቦቼ በጣም ደስ ያለኝ። ከዛም በተጨማሪ ደግሞ ማህበራዊ ሚዲያ ለበጎ አድራጎት ማዋልና ለበጎ አድራጎት መጠቀምን የተማርኩት ከአባቴ ነው። በእርግጥ አባቴ አሁን ሀገር ውስጥ የለም፣ ግን አሁን ላይ ቪዲዮዎችን ሰርቼ ሰፖስት በጣም የተቸገሩ ሰዎች ካሉ መርዳት አለብኝ ብሎ ካመነ ከዛ ሆኖ ብር ይልክልኛል እና ሁልጊዜም አባቴ መርዳት መስጠት መልሶ ይከፍላል ይለኛልና ሁላችሁም ስጡ ሁላችሁም አድርጉ ላላ። አጥንቴንም እንኩ ስጋዬንም እንኩ ብቻ ግን ሀገሬን አትንኩ ብለው ይጣው አባቴ። ለአመታት ትኑራ ትኑራ ለማውቄ በጣም ከነከነኛል። እረፍት ይነሳኛል። ሰላም አሰፍናለሁ። ህዝብ ሰበሰባለሁ ብለ ቤተሰብን በተነው እንደወጣ ቀረ። የጉማሬ ወይ የፈረስ ጭራይ መሰለስ እንትን ጭንቅላሽ ላይ ተከልሽ ደሞ ምን ላርግ ብለህ ነው? የስራው ጸባይ እኮ ነው። የስራው ጸባይ ስራሽ ምንድነው? የታክሲ ረዳትነት። የታክሲ ረዳትነት ደሞ እንደ እስስት ተቀያይሮ የሚል ህግ የለውም። ስለዚህ ይሄን የፈረስ ጭራሽን ወለቅ አርገና ቀጥታ ወደ ስራ ሲስቶካ የሚያዋጣው ሰው ነው። እሺ ስራ ክብሩ። ይኸውልህ ወንድሜ፣ አንተ እኮ ስለስራው አልገባህም። ምንድን ያርከፋይ ነገር? ይኸውልህ ብራዳ፣ ከብርክቲ ጋር አንድ የጀመርነው ቲክታክ አለ። ወይ ብርክቲ ብላብራ ደግሞ በዚህ መጣች። ባንቺ አንተ እኮ ቲክታክ ስለማትሾፍ ነው እንጂ ቲክታክ ላይ በዚህኛው ማንነቴ ፌም ነኝ፣ ማለቴም ፌመስ ነኝ። እንዴ ጭራሽ እንደደላው ሰው ቲክታክ ስትይ ትንሽ አታፍሪም? አላፍርም ወንድሜ፣ እንዲያውም እኮራለሁ። ኒኮ ደፊት ከከተልኩኝ አንተንም አኮራሃለሁ እኔም እኮራለሁ። እሺ እንዴት አድርገሽ ነው ምታኮሪኝ? በስራዬ ነው። ይኸውልህ ስምህን ከታች ቻንስቼ ወደ ላይ ልክ እንደ ባንዲራው ለበልበዋለሁ። ወገኛ አልቀረብሽም። ምን አለች በለኝ። ታያለ ደግሞ ይሄ ነገር ታያለ። ለማንኛውም በቃ አሁን አንድ የቲክቶክ ቪዲዮ ቅረጽ። ነንቀስ እንዴ አንቺ ከየት ነው መጣሽ? እንደሞ አቦ ብርክቲ ናት የሰጠችኝ። አሁን ዝም ብለህ ቀረጸኝ። ብርክቲ እዛ ይገርም ነው። ገበያ እሺ ሰማህ? ዳኒ ሮያል ዲጄ ሊን ተነቀስኳት ነው አይደል ያልከው? እዋዋን አልሰማህም? አኩቻ ነኝ አትዬና ፍቅራታለሁ። ጭንቅሎም ነባም ከቤት ውጡ እየሄዳችሁ ማለት አቅቶኝ አይደለም። እሺ እ ይውላችሁ ፍቅር እውር ነው። እንትናን አፈቀርክ እንትናን እንትናልክ ምናምን የሚባል ነገር የለም። እሱ ያንስባታል እሱ ደግሞ ይብልጥባታል ያንስባል ምናምን የሚባል ነገር የለም። ሰማችሁ? ፈጣሪ በአምሳሉ የፈጠረው ሰው በሙሉ እኩል። ወይ ቲክቶክ አንተ ምን ሆነህ ነው?
ሳንት ገበብኝ አለብኝ ሳልጨርስ አንተ እንደውም ስክሮል ነበር ማረክሽ ሲያስጠላ አንቺ ምን ሰባቶን የሚያረጋት እንግዲህ ክብራና ክብራት እንግዶቻችን ከብሩክታይት ጋር የነበረኝን ቆይታ በዚህ አጠናቅቅ ያለሁኝ እንግዲህ ከቀጣይ ሳምንት ጀምሮ እንተዋወቃለን ወይ ሚል ፕሮግራም እንደሚጀምር ከወዲሁ ልነግራችሁ ወዳለሁኝ እንግዲህ እንተዋወቃለን ብላችሁም ታስቡ ፍቅረኛ ማቾች ጎረቤታ ማቾች ወንድምና ማቾች ቤተሰቦች ሁላችሁም እንግዲህ መወዳደር ትችላላችሁ ማለት ነው እስር በመተመለከቱ ቁጥር በመደወል እንዲወዳደሩ የምትፈልጉትን ወይም ደግሞ እናንተ መወዳደር ከፈለጋችሁ ማስመዝገብ ትችላላችሁ ማለት ነው። እንግዲህ አንደኛ ለወጣ ተለቅ ያለ የመኖሪያ ቤትና ፍልሰስ ምትሉበት ተለቅ ያለች መኪና ተናለች ማለት ነው። ለተወዳዳሪዎች መልካም ድል እየተመኘሁኝ እኔ ከወዲሁ ሰናበታችኋለሁ። እስከ ሳምንት ቸር ሰንብቱ። ባይ ባይ። ይኸውልሽ ዛሬ ቲክቶክ ገባለሁ ምናምን ማን በቲ አናተሽ እንደ ፓስታ ማጥለያ በሳሳውና ጆሮሽን ይዤ ነው ማፈርጠሽሽ ምን እያስፈራራኸኝ ነው ይኸውልሽ ወጥረን አንድ ስድስት ቢያጆ ሰርተን ዛሬ ገቢ እንችላለን እሺ እንዴ ኧረ ብሮ ለዚህ ስራ ስድስት ቢያጆ ለዚህ ስራ ለምን ስድስት ቢያጆ ከመናደርግ ቲክቶክ ውስጥ በአንድ ቢያጆ ታብታብ እንልኮ የታክሲ ገቢ አይደለም ታክሲውን ራሱ መግዛት እንችላለን ታብታብ ምንድነው ደሞ ታብታብ ቆይ ላሳይ ጠብቀኝ አሁን ማለ ነገሩ ፎሮቺ ልጭ ብላል ላሳይ አንቺ ና ና ና ነው ቀጥ ብለሽ ስራሽን ስሪ እዚህ ግቢ ግቢ ትይ እንዴት ነሽ ቤቲ ሁሉ ሰላም እንዴት ነው ሰው እየተመዘገቡ ነው አዎ ቤኪ ከጠበቅነው እና ካሰብነው በላይ በአካልም በስልክም እየደወሉ እየመጡ ነው በጣም አሪፍ በጣም አሪፍ ቤቲ እሺ የመጀመሪያውን ውድድር ሪክስ ለማድረግ እንዳመጣጣቸው ኦርደር አርኪና ለፕሮዳክሽን ማናጀሩ አሳልፊ እሺ ዛሬ ቀጠሮ ያዘላችሁን አስተላልፍላለሁ የቀጠይ ሳምንቶችና ገምስ ከባ ስለምንጀምር ግን ኦርደር አርኪ አስቀምጥልሃለሁ በጣም አሪፍ በጣም አሪፍ ቤቲ በቃ እኔ ለዛሬው ቀጠሮ ልዘጋጅ እገባሽ እሺ ያቲያ ለምንድነው ዛሬ ዝንጥ ብለ ነው ያልሽ ዝንጥ ያለ ቦታ ለወስድ ስለሆነ ነው አረ ባዛኝቷ ዲያሙ እንዴት ያለ ነው ዝንጥ ያለ ቦታ አንተን የሚመጥን ውብና ማራኪ ሆነ ነው የኔ ሸጋ ይሄማ የለቅ ንግግር ነው ዲያሩ ግን ለምን እንደምንሄድ በፍጡም አልገባኝም ከዚያው ከቦታው ስደርስ ይገባሃል ከቦታው ዘንዳ ከመሄዳችን በፊት ለምን እንዴት እንደምሄድ ማወቅ አለብኝ እሺ እንደዛ ከሆነ በጀመሪያ እኔ እናንተ እንተዋወቃለን ወይ እንዴ እንተዋወቃለን አረ ባዛኝቱ እንተዋወቃለን በደንብ ነው እንዴት አንተዋወቀም ሳንተዋወቅ እንዴት ተጋባን እንተዋወቃለን ወይ በደንብ ነው እንጂ ምን እንተዋወቀው ቆይ እንተዋወቃለን ማለት ምን ማለት ነው አውቃታለሁ ብለህ ነው የምታስብ እንዴ ካላወቅኩሽማ እስከ ዛሬ ድረስ እንዴት አብሬ ይዘለኩ አንቺ ደግሞ እኔ አውቀዋለሁ ብለሽ ትንሽ ትንሽ አታስቢም አስባለሁ ግን ማረጋጋት አለብኝ ደሞ በመንድ ነው ተረጋግጭ እስቲ ንገሪ answer and question በጥያቄና መልስ ማለት ነው ለሰሞት በቃ ሰርተሃል ግን አንዴትም እንግሊዘኛ አታውቅ እያመጣሽ ተኛ ላይ ሀገረ ሰው አንቺ ልጅ ግራ ያጋባሽ ነው ቆይ ምንድነው ሐሳብሽ ለቴሌቪዥን መስታየት ማስታወቂያቼ ተመዝግቤ ነበር ዛሬ ጠርቶኛል ስለዚህ አብረን እንሄዳለን አንተም ስለኔ እኔም ስለአንተ እንጠየቃለን ሁለታችንም 100% ከመለስን የቤትና የመኪና ሽልማት እናገኛለን እ ተለቀልህ ዲሞ እንደዚህ ያለማ ሐሳብ አለ እንዴ ይሄማ ድንቅ ሐሳብ ነው እኔም ለህይወቴ 100% ካልመለስንስ
አታውቀኝም አላውቀህም እንፋታለን። አረ ባዛኝቷ በልን ጋቦብ እረ እደደደደ አንቺ ባንድ ቢያጁ እንደዚህ ከተሰራ ቀኑ ሙሉ ከሰራንማ ገብ ያደለም እቆቡን ዘግት እናርጓለና። አያ እኔ ቀደምን ብዬህ ነበር ሁሉ ጊዜም ቢሆን ትልቅ ምኞት እንጂ ትንሽ ምኞት አትመኝ ብዬህ ነበር ወንድሜ። ባክሽ የምኞት ትንሽ የለው አለው እስኪ አለው ምት ይኮን የምኞት ትንሽ ምንድነው ነገርኝሽ። ለምሳሌ አህል ያ አንድ ሳምንት ገቢ በአንድ ጊዜ መከፈል መመኘት ይሄ ትንሹ ምኞት ልንለው እንችላለን። እሺ የምኞት ትልቅስ ምንድነው? ትልቁ ምኞት ደግሞ ዛሬን ጠንክረ ሰርተ ነገ ላይ የራስን መኪና መግዛት ብትመኝ ይሄ ላንተ አሁን ይሄ ላንተ ትልቁ ምኞት ነው ልንለው እንችላለን። በትክክል ግን እንዲህ አይነት ምኞት እዚህ ሀገር ላይ አይሰራም። ገብቶሻል? ለምን አይሰራም? ናፍጣ 49 ብር ገብቷል። አሁን ደግሞ የባስ ብሎ 60 ብር ይገባል እያሉ ያስፈራሩን ያለው። ታዲያ በዚህ ጊዜ መኪና ለመግዛት ከመመኘት መኪናን ሸጦ ከሀገር መውጣት መመኘት አይቀልም? ንገሪኝሽ። አይቀልም። ምክንያቱም አንተ ችግሮችን ማለፍ ካልቻልክ ሰው አትሆንማ። ወርቅ እንኳን ወርቅ የሚሆነው የእሳትን ፈተና ሲያልፍ ነው። አንቺ ልጅ ግን ዕውቀት ጨምረሻል። ምን ታረጋለህ? ቲክቶክ ነው። ቆይ ነው ምሉ? ቲክቶክ ላይ ዕውቀት አለ እንዴ? ካወቅበት ሞልቷል። ምንድን ነው ያስለቀሰሽ? ባላልክስ ይገርማል እንዴ? ህይወቴን አስተካክላለሁ ብዬ ብቻ እኮ ነው ህይወቴ የተመነቃቀረው። ቆይ ስለምን እንደምታወራ አልገባኝም። ቢገባ ኖሮ መጀመሪያም እንደዛ አታደርግም ነበር። እናቱ እዚህ ካሜራ ምናምን የለም ይሄ ፕራንክ ምናምን የምትሉት ነገር ነው ያጠመኝም ወደዛ። አባ እናቴ የምን ፕራንክ ነው? ፕራንክ አይደለም። እና መቼስ የውላ አምባ የምታወርጁ ሰዎች ሰብስበሽ እንዳሽተንኩተን ፓንክድ እየሰራው ነው አትይኝም? ከዚህ በላይ እንድትቀልድልኝ እድሉን አልሰጥህም። እሺ እናት፣ እኔም ከዚህ በላይ እንድታለቅሽ እድሉን አልሰጥሽም። ምንድን ነው የሆንሽው? አደጋ ደርሶብኛል፣ ካሳ ፈልጋለሁ። የእኔ እህት፣ የመጣሽው እኮ ኢንሹራንስ አይደለም። የተሳሳተ ቦታ መጥተሽ እንዲያውም ራሽን ጠይቂ። ደሜን ከፍ እያደረከው ነው። ሳልቀየር በስትክክል አውራኝ። እሺ እንደ ዘፋምበር ዲያሪ አንገቴ ልነክሽ ነው? መቀለድህን ካላቆምኩ እንኳን መንከስ ልገልሁላ እችላለሁ። ኦሆ እናቱ፣ መግደል መሸነፍ ነው ብሏል ፀሐዩ መንግስታችን። ለነገሩ ልክ ነሽ ግዴ። አሁንማ ሰው ሲሞት ችግኝን ተክላለን ብሎ የለ? ምክንያቱም ጥላ እንዲሆናቸው አለ። በቁሙ ያለ ሰላምና ጥላ ሳያገኝ ሲሞት ሬሳው ላይ ጥላ ቢያደርጉለት ምን ይጠቅመዋል? ተይ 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 እናቱ፣ ፖለቲካ አታስሩ። ተልከሽ ነው እንዴ? ወቅቱ እኮ ሰው የሚታፈንበት ነው። በተለይ በተለይ ደግሞ ጋዜጠኞች። እኔ ደግሞ መዝናኛ ነው የምሰራው። እባክህ አትዘለምድ። እኔ እዚህ የመጣሁት ፖለቲካ ላወራ ወይም ላሳፍስ አይደለም። እና ምን ፈልገሽ? ህፃናት መላእክቶች ናቸው። ባዶ ልክ እንደዚህ ወረቀት። እዩዋቲቺ ገና አንድ ፍሬ ልጅ ናት። ለአምላኳ ጸሎት እያደረገች ነው። ጸሎቷ እንደኔ ሸዋላ ለመሆን አይምሰላችሁ። ሀገራችን ከአካላዊ ሸዋ ይልቅ ያስተሳሰብ ሸዋ ስለበዛበት ነው ሰላሟን ያጣችው። እግር ሸባ ቢሆን በክራንች ተደግፈዋል። ጭንቅላት ሸባ ከሆነ ግን በምንም አትደግፈው። አየህ፣ ጸሎቷ የጭንቅላት ሸባ ላለመሆን ነው።
እሺ ቀጥይ። ባለፈው ሳምንት እንግዳ አርገይ ነበር። ማኔ? አዎ ምን ነው ረሳሁሽ ለማለት ነው? አይ እንጃ። እኔ ባለፈው ሳምንት እንደዚህ አይነት እንግዳ አልነበረኝ። ምን አይነት እንግዳ ነበር የነበረብክ? ወይዘሮ ይናና አቶ በለጠ ነበሩ የነገሩኝ። እኔ እኮ ኒና ነኝ። እሺ ማለት ኒና? እኔ እኮ ኒና ነኝ። ምን ነው ችግር አለ እንዴ? እሺ ማለት ኒና? አዎ ኒና ነኝ። ምን ነው? አይ እኔ ኒና ቀላ ያለች ጸብሯ እንዲደፋ ቢጫ ነገር ምናምን ነበረች። ኒና ነሽ? አዎ ባለፈው ለሚዲያ ነበር ሂማን ሄር ሜካፕ ሰርች ስለነበር ነው። አሁን አንተ ለናገር ስለመጣው ነው። ይሄን ለማመን ይከብዳል። እሱን ለማመን አይከብድም። ለማመን የሚከብደው እኔ ላይ ደረሰው። አንቺ ላይ ደግሞ ምን ደረሰው? ባለፈው ለት አንተ ፕሮግራም ላይ በቀረብን በማክስቱ ከባሊ ጋር ተፋታን። ምን ሆንኩልሽ? እኔማ ምን ሆናል? ፍቅረኛ የምታቂ መስሎ ነበር ለካ ታቂኝም ብሎ ተፋታኝ። አልገባኝም። ምን መሰለ ባለፈው ከጠየከን ጥያቄዎች ውስጥ እሱ ሙሉ በሙሉ ሲመልስ እኔ ምንም አልመለስኩም ለካ ታቂኝም ብሎ ተፋታ። በጣም የሚያዝን ሳድስቶሪ ነገርሽኝ። እና እኔ አሁን ምን ልርዳሽ? መጀመሪያ እኮ እዚህ የመጣሁት ማለት ነው በምንሸለመው ቤትና መኪና ላይፋችንን እንለውጣለን የተሻለ ኑሮ እንኖራለን ብለን ነበር። እና ውድድሩን ብታሸንፉ ብታቀኑት የነበረውን ፍቅራችሁ ተበላሸ ማለት ነው? አዎ ፍቅረኛዬንም ሽልማቱንም አጥቼ መኖር አልችልም። አዎ ካሳ ፈልጋለሁ። እናቷ አንቺ ቀልድሽ አትገቢ። ለማንኛውም ምን ያው ትልቅ ስራ አለኝ በስቱዲዮ ልገባ ነው ቀረጻ አለብኝ። ደህና ዋይ። ማለት ከዚህ በኋላ ምንም ተስፋ የለንም ማለት ነው? ተስፋም አላችሁ። አሁን ወደ ቤት ሂጂና ከፍቅረኛሽ ጋር ተግባቡ ተጠናኑ ምናምንና እዚህ ነው ሁለተኛ ድምጽ ሰጣችኋለሁ። እንዴ ካልታረቅንስ? ስለዚህ የሌላ ሰው አመጣሽ ሶስተኛ ዓለም ጦርነት እንድታስነሽብኝ አልፈልግም። ስለዚህ ወደ ቤት ተመለሽና ከፍቅረኛሽ ጋር ተሳሰቡ ተፋቀሩ ተነጋገሩና ወደዚህ ነው። እሺ እኛ ይሄን ፕሮግራም እናዘጋጀው ሳይተዋወቁ ፍቅር ውስጥ ገብተው ሲተዋወቁ እንዲፋቱ አይደለም። ስለዚህ አንቺ ወደ ቤት ተመለሰሽ ከፍቅረኛሽ ጋር በደንብ ተዋወቂና ነይ። እናንተ ከተግባባችሁ መኪናውም ቤቱም የእናንተ ነው። ስለምክር በጣም አመሰግናለሁ። ምንም አይደል። ቲ ኢቲራ ነው። የኢቲራሽ ነው ምግቡ ቀርቦ ስታፈረሽ እንዴ? አይ የቤቱ ባለቤት እኮ ይዘኝ ነው። ለምንድን ነው የሚይዝሽ? አይ ያው ቲክታከር ስለሆንኩኝ አድንቆኝ ነዋ በምትሰሪያቸው ከጓደኞችሽ ጋር በምትሰራቸው የበጎ አድራጎቶች አንድ በአነቃቂ ንግግሮች በጣም ነው የምወድሽ ማደንቅሽ ብሎኛል። እሺ ከዛስ? ከዛማ ይሄንን ወጪ ዘጋው። አረ አረ ስፖንሰር እና ደግሞ ሌላ አዲስ ቤት ስለከፈተ እሱ መተሽ ታይልኝና ማስተቀጥ ትልልኛለሽ ብሎኛል። በበቢ ማይናገረውን ንብላውን እንርቦኛል አንቺ። እሺ ክብራትና ክብሮን እንግዶቻችን እንኳን ወደ ስቱዲዮአችን በሰላም መጣችሁ ይያልን ልበይ ምስጋናችን እናቀርባለን። እንኳን በደህና ቆያችሁ። እንግዲህ እናንተም ከይ ስለጋበዛችሁ በልዑል እግዚአብሔር ስም ከጎንበስ ብለን ከወገባችን ከመቀመጫችን ከፍ ብለን እኔና ሚስቴ ከልብ እናመሰግናለን። እሺ በመጀመሪያ ደረጃ በጋራ እንዳላችሁ ስላሳለፋችሁት የፍቅር ጊዜ እንጨዋወታለን። በመቀጠል ደግሞ ለየብቻ የሆናችሁ አምስት ጥያቄ ጠይቃችኋለሁ። ከአምስቱ ጥያቄዎች ሶስቱን ከመለሳችሁ ወደሚቀጥለው ዙር ታልፋላችሁ ማለት ነው። ካልመለስን ዘንዳ? ያው ካልመለሳችሁማ እንግዲህ ትወርቃላችሁ ማለት ነው። ስለዚህ ጠንክረን መመለስ አለብን ማለት ነው። በሚገባ እንግዲህ የቤትና የመኪና ባለቤት ደግሞ የግድ ነው።
በርግጠኝነት እናልፋለን። እሺ እኔም እንድታርፉ እንግዲህ ተስፋ አደርጋለሁኝ። ከዛ በፊት ግን እስቲ ለተመልካቾቻችን ስማችሁና እንዴት እንደተገናኛችሁ አንዳንድ ነገሮች ለተመልካቾች። ስሜ ህይወት ይባላል። ያው የተገናኘነው ባጋጣሚ። ባጋጣሚ ማለት ያው እንግዲህ ባጋጣሚ ማለት እሷ የማታ ተማሪ ነበረች፣ እኔ ደግሞ የሽፍት ጥበቃ ነበርኩ። ያው ማለት ያው ዋርዲያ ነበርኩ ጋዜጠኛ። ሚገርም አጋጣሚ ነው። በጣም በጣም ሚገርም አጋጣሚ ነው። ይሁን እንግዲህ እሷ አርፍዳ ስትመጣ አስተማሪ ከበር ሲመለሳት እኔ አንድ ክፍል የጥበቃ በራ ቲያትር መጣና ይሁን እንግዲህ ስንጫወት ስትወራ ስንላፋ ስትኮረኩረኝ ስትኮረኩረኝ ይሄ ወተላፍተን ተላፍተን የባጤ ቆጡን አውርታልኝ ወዲያ ወዲያ ይሄር ነበር። አይደለም እንዴ ባንጃሊው ሚካኤል አንተ እንዴ ደሞ ሚጋሚ ወከነማ ወጋትልኝ እንዴ እንዴ አሁን አውሩ ተብለን እንደ እንዴ ማኪናና ቤት እኮ ልንሽለም ነው ቢሆንስ አዛዳ ከዛ ተጠበቀው ክፍል ያወጋነውን ከንፈሬ ተወዳጀነውንና ሶለ የተፈራፈፈው ተወራ ኖራልን ኧረ አይደለም በፍጡም እሱን እንኳን ለማውራ ታይ ከሚዲያማ እሱን አላወራም እኮ ይሄ እኮ ሚዲያ ነው አያ እሺ በቃ ይበቃችኋል እሺ አሁን መረኩ የኔ ይሁንና እሺ ከእናንተ መሃል የመጀመሪያ ተጠያቂ ማን ይሆን እኔ የቤቱ አባወራ ስለሆንኩኝ ወንዲም ስለሆን ከኔ ወጃመር ሌደስ ፈረስት ብሏት ፈረንጅ ከኔ ወግዳ ዲግ እንግዲህ መልካም አንቺ ካልሽ እኔ ከበር ዘንድ አጠብቃለሁ ጋዜጠኛዬ ዲግ ቲክቶካችን ዛሬ ተቀመጭ ባክሽ እንዴት ማን እንዴት አለው እንዴ መሳጣ ቆለፋ አንተ ቦዲ ተረጋጋ አንተ በዚህ ከቀጠልክ ራትም እንዳይቆለፍ እንዳትል እኔ እኮ መጀመሪያውኑ ሰውየው እንደሚቆልፍ አውቄ ነው ያመጣው እንዴት አውቅሽ ትርክቲ ነግራኛለች ያው ሰውየው ፕሮሞሽን ይወዳልና ለሷ ማይክሮፎን ይገዙላት ፈጣቸው ናቸው ኦኬ ገብተውላት ነው እንዴ ለካ? አዎ ቀላል ገብተውላት። ምን ልሽ? ደወለች። አናግራታ። እሺ። ሄላ እንዴት ነሽ? እንዴ ጓደኛዬ ከየት ተገኘሽ? አላው እኔማ ይጣፋለው ብለሽ አንቺ ጣፋሽ እንጂ። እኔማ እኮ ትንሽ ስራ ቢዚ አርጎኝ። በቃ አንቺ ሱን ስራቴ እና አርፈሽ ቲክቶካችንን እንቀጥቀስልሽ እንብ ያልሽ አይደል? ታውቂ የለ ያው ከብራዘር ጋር ኩስ ለምሰራ ነው። እሺ በቃ በኋላ ከተመቸሽ ደውይልኝና ተገናኝተን አንድ ቪዲዮ እንሰራለን። እሺ መቸኛ ቻው። እሺ እንግዲህ ህይወት የመጀመሪያ ጥያቄችንን እንጀምር ነው። እንዴት? እሺ ህይወት የመጀመሪያ ጥያቄ ፍቅረኛሽ ምን ስታረጊ ደስ ይለዋል? አርባሽንሽን ቀሚስ አርጌ ዘው መንደል እያልኩ ሲሄድ ኳላ ማየት ደስ ይለዋል። እሺ ሁለተኛ ጥያቄ ልጠይቅሽ ነው። ከፍቅረኛ ሻከታው አውቃቹ ጀምሮ የማይረሳ ጊዜ ያሳለፍሽበት እንስቲ ትውስ የሚለኝ ከዛ ሀስ ዘንዳ ነው ተጠበቀው ክፍል 10 ሰዓት የቀን ተማሪ ሲወጣ እኔ ስገባ ትምርት ፈርፈ 3 ሰዓት የማታ ተማሪ ሲለቀቁ ልክ እንደ ተማረ ሰው ከሱ ቤት ይወጣውበት ቀን ነው አንፎርጌት ተብልደ ያ ጊዜ ነምለት የነ ነው ማለት እሺ ወት ወደ ሶስተኛ ጥያቄያችን ልንገባ ነው። እስቲ ፍቅረኛሽ ከሰጠሽ ጾታ ማድረሽው ለገና ጊዜ ነው
አገር ቤት ሄዳለሁ ስለበዓል እንዳባባ ገና ድምቅ ያለ ቀይ ቀሚስና ቀይጡት ማይጃ የሰጠኝ ነው። ንቀይስ ማይጃ የተሆን እንኳን አርግ ያሳለሁ ሪሚዲያ ፊት አይታይም እንጂ አሪፍ ስጦታን። እሺ ህይወት፣ ወደ አራተኛ ጥያቄያችን ልንገባ ነው። እስቲ ፍቅረኛሽ ከሚወድልሽ አካልሽ ዳሊያን ሱማ ምን ጥያቄ አለው? እንዴው ትራስ ያያቅም አልኩ። በቃ እዚህ ላይ ነው አቀልኩ። በቃ እሺ ወቴ፣ መጨረሻ ጥያቄ፣ አምስተኛ ጥያቄ። ህይወት እንደው ከፍቅረኛሽ ጋር ፍቅር ከጀመራችሁ ጀምሮ ስንት ጊዜ ተጣልታችኋል? ከብዬ ጋር እንደው አንዴትም ቀን ተጣልተን አናውቅም። ሰው እንደው በክፉ ማይንድ ይታያል አይቶኛ ያቅም። ያው በቀን አራቴም አምስቴም ያው የፍቅሩን ያክል ያላጋኛል ያጋጨኛል፣ በጠረባ ያዘረፈፈኛል፣ ቆንጆ ቆንጆ ቴስታም ይገባልኛል። ይገርም ነው። እሺ አበበ ዝግጁ ነህ? ዝግጁ ነኝ ዝግጁ ነኝ። እሺ የመጀመሪያ ጥያቄ ነው። ፍቅረኛ ምን ስታደርግልህ ደስ ይላል? የቆሻሻ ልብስህን ስታጥብልኝ። እሺ አበበ አልተመለሰም። እሺ ሁለተኛ ጥያቄ። እሺ ከፍቅረኛ ጋር ከተዋወቃችሁ ጀምሮ የማይረሳ ጊዜ እስቲ። የማይረሳ ጊዜ የሰለፈው እሺ አልተመለሰም። ሁለተኛ ጥያቄ ከፍቅረኛ ጋር ከተዋወቃችሁበት ጊዜ ጀምሮ የማይረሳ ጊዜ ያሳለፋችሁበት ቦታ። እንዴ መንግስት የሰጠኝ አንድ የጥበቃ ክፍል ውስጥ እዛ ውስጥ ያሳለፍነው ጊዜ ማቼም ማረሰው። በተለይ ከትምህርት ቤት ፎርፋ ስትመጣ አብያት ያስቲያው እሱን ማቼም ማረሰው ማቼም። በጣም ጥሩ በጣም ጥሩ። ይሄ በትክክል ተመልሷል ጋሽ አበበ። እሺ አመሰግናለሁ። እሺ ሶስተኛ ጥያቄ ለፍቅረኛ ከሰጣ ስጦታ ልዩና ውድ የምትለው እስቲ። እንዴ ለአመት በዓል የገዛሁላት ቀይ ቡት ያንታ ቀይ ጦት ሚያዣ ቀይ ቀሚስ ይህንን 150 ብር ፎጭ አድርጌ በምራቅ አክትፍ እየቆጥሬ እኮ ነው የገዛሁላት። ቀይ ቀሚስ ጊዜ ወጣለት እኮ ጊዜ ወጣለት። ይኸውል ቡታንታ ቀሚስ በ10 ብር ስንገዛ የነበረውን አሁን ይኸው 150 ብር ገባ። እዲ ማላ ቻይና አረሳውም ያንን እንኳን። በትክክል ተመልሷል ጋሻቤ። እሺ አራተኛ ጥያቄ እንደው እስቲ ከፍቅረኛ ከምትወድላት የሰውነት አካል እስቲ አረግኝ። ይህ ማኖር ነው ይህን አልመልስም በፍጡም ይቀርም። እሺ ጋሻቤ የተሰጠ ሰዓት እያለቀብ ነው ቶሎ ቶሎ መልስ። እንደዛ ካልገኙ ማመቼም አፍራት ይዞኝ ነው እንጂ ዳሌዋ አብያ ሲያምር ያሉ እንዲ እየኮነመ እንዲ እየነሙ ያ። በትክክል ተመልሷል ጋሻቤ። እሺ የመጨረሻ ጥያቄ ጠይቃለሁ፣ አምስተኛ ጥያቄ። እንግዲህ ይህንን ጥያቄ ከመለስክ ወደ ቀጣዩ ዙር ትዘዋወራላችሁ ማለት ነው። እግዚአብሔር ይስጥልኝ። እንግዲህ እስቲ ከፍቅረኛ ጋር ከተዋወቃችሁ ጀምሮ ስንት ጊዜ ተጣልታችኋል? ኧረ በፍጡም በፍጡም ወንድሜ፣ አንድ ቀን ክፉ ነገር ተነጋግረናል። ዲያ ግን ከሰላምታም ተነጋግረናል ነገ እንዲያው ሰላም ነው እንዲሁ አንዳንድ ጊዜ እንዲሁ ንዴት ያለኝ ጊዜ እንደሆነ በጥፍ የቦጭረቅ በቦክስ አይነት ብላክ በቲያስታ ድልቅ ይህን እንደ ካልያው እዚያው ጫፏን ምልክት አላረጋትም ጋዜጠኛ ይኸው ነው ይኸው ነው ልየ። በትክክል ተመልሰዋል። እየጠበኩ እኮ ነው መጣው ብለህ እዚህ አቆምከኝ እኮ።
ቤት ውስጥ ስራ ስለያስኩኝ ነው ትንሽ ሻይ ቡና ይልክ ተብቀኝ። እሺ ቦስ። ቺ ሻይ ቡና ይለኛል እንዴ? በእና እዚህ አሮሮጦ ካመጣኝ በኋላ ደሞ እዚህ ሰፈር ሻይ ቤት ከመፈለጥ እህቴ በደና ጊዜ ከተተችኝ ቲክቶክን ባይሻለኝ። ዘጠና 99% ወንዶች ሽት ጓደኛ ለመያዝ ይሮረጣሉ። የተቀሩት 1% ወንዶች ደግሞ በራሳቸው ህይወት መርህ ለመኖር ይሮረጣሉ። እና ተቀላቀል እንጂ ምን እያደረክ ነው? ካርድ ከቴሌ ተበድረ እሷን ከምትጀነጅን፣ ከቤተሰብ ብር ተቀብለ እሷን ካፌ ከምትጋብዝ፣ ቢዝነስ ጀምረ ብትከስር፣ ሲንግል ሆነ ብትቀር ይሻላል። አረ እቺ ልጅ እድሜዋን አልፎ ሄደች። ቆይ ይሄ ሁሉ ስለ ወንድ የታውቃ ነው መዘላብደው? እኔ እንደው ከቴሌ እየተበደርኩ ሴት አልጀነጅን፣ ቤተሰብም የለኝ፣ ከቤተሰብ ብር ተቀብዬ አልጋብዝ። እንዲሁ አረ እንደው ምን ስትል ሀሳቡ መጣላት? በእናታችሁ ተመስገን እንኳንም ሲንግል ሆንኩ። ቢያንስ ቢዝነስ ጀምሬ የመክሰር ተስፋ አለኝ። ቤቢዬ። አቤት። እንዴት ነህ? ስምክ ማን ነው? የታሰ። ስራ እንዴት ነው? ስራ በጣም ቀዝቃዛ ነው። አወጣው 10 ወር ሰርቼ የገባ። ለነገሩ ከኛ ትሻላለ። ታክሲ ሜጃ ብር አጥሆናል። ብር አሰጠንም። ላንተስ? እኔማ ተዛዛለ ሰራለሁ። እኛ የቀልዳችን ነው። እሺ፣ ያንተ መልካምነት ለማየት ብለን ነው። የእውነት ከልብ ነው የምናመሰግነው። በጣም ነው የምናመሰግነው። መልካምነት መልሶ ይከፍላል። ሁሌም ለሰዎች መልካም አድርግ። ስዕሎች በጣም ነው የሚያማምሩት። አመሰግናለሁ። መታወቅ ይቻላል? ይቻላል። አለም ይባላል። እኔ ደግሞ ብሩክታይት እባላለሁ። አንቺስ? እኔ ሳላይሽ እባላለሁ። ሳላይሽ? አዎ። ምን ነው? አይ ምንም፣ ስምሽ ዩኒኮርን ኦፊ ነው። እኔ የምልህ ሁሌ እዚህ ጋር ነው የምትስለው? አዎ፣ ቀን ቀን ደንቦች ስለሚያስነሱኝ ማታ ማታ እየመጣሁ ነው የምስለው። አይዞ። ግን ስዕል መሳል እንዴት ቻልክ? ያው ራሴን ለማግኘት በምሞክርበት ሰዓት ላይ ነው ወደ ስዕል የገባሁት። ማለት? ያው አባቴ በ7 ዓመቴ ነው ትቶኝ ወደ ጦር ሜዳ ሄደው። ከዛ ጊዜ ጀምሮ ብቻዬን ነበር ስኖር የነበረው። እንዴ? ቆይ እናትክስ? እናቴ አባቴ ሲሄድ እርጉዝ ነበረች። በዛ ላይ ደግሞ በጣም እያመማት ስለነበር እኔን ማሳደግ ስላልቻለች እኔን ለማደግ ሰጠችና እሷ እህቷ ጋር መኖር ጀመረች። ከዛ በኋላ በወሊድ ጊዜ ላይ ሆስፒታል ገብታ በሞሬል ላይ እያለች ህይወቷ እንዳለፈ ሰማሁ። ከዛ በኋላ ከዛ ጭንቀት ወጥቼ ረጋ ብዬ ራሴን ስመለከት ራሴን መፈለግ እንዳለብኝ ተረዳሁ። ከዛ ወዲያውኑ እዛው ማደግ ሆኜ የጥበብ ትምህርት ቤት ውስጥ ገባሁ። ከዛ ራሴን በመፈለግ ውስጥ ስዕልን አገኘሁት ማለት ነው። ይገርማል። ለካ ሁሉም ነገር የሚጀምረው ራስን ከመሆን ነው የሚባለው አባባል እውነት ነው። በጣም ወዶ አባባል አለ። ከምንም ነገር በፊት ሁላችንም ራሳችን ነው መሆን ያለብን። ሌላ ሰው ለመሆን በጣርን ቁጥር ከራሳችን ላይ በጣም ብዙ ነገር እናጣለን። ለዚህም ነው ሁላችንም የተለያየ አሻራ ኖሮ ነው የተፈጠርነው። ስለዚህ የሰው ልጅ በህይወቱ መጀመሪያ ማድረግ ያለበት ራሱን ፈልጎ ማግኘት ነው። ራሱን ፈልጎ ካላገኘ ምንም ነገር መፍጠር አይችልም፣ ምንም ነገር ማድረግ አይችልም። ስለዚህ እናንተም ራሳችሁን ፈልጋችሁ አግኙ እላለሁ። እንዴት ነበር ዛሬ? በጣም አሪፍ ነበር ቤትዬ። ነገና ከነገ ወዲያ የመጨረሻውን ተመዝጋቢዎች መዝግበሽ ጨርሽ። የሚያልፉትን እያሳለፍን የሚጣሉትን ደግሞ እየጣልን መሄድ አለብን።
እሺ ስለዚህ ከዚሁ ለቀም በኋላ የሚመጡት ተመዝጋቢዎች ተቀባይነት አይኖራቸውም ማለት ነው? አዎ የዙር ከጨረስን በኋላ ሁለት ዙር እንገባለን። ከሶስተኛ ላይ አራት ሰው እናስቀራለን። ከአራቱ ደግሞ ሁለት ሰው ነው የምንሸልመው በቃ። በጣም ጥሩ። ስለዚህ ሁለት ቀን እንደሚቀሩ ለተመዝጋቢዎቹ ማስታወቂያ መስራት አለብን ማለት ነው? አዎ። አቤት አሁን እኮ በጣም ምሽቷል እንጠብቃ። እሺ እንጠብቃ። ሁላችንም ውስጥ ያልተወለደ ሌላ ሰው አለ። ስለዚህ ሁላችንም ማድረግ ያለብን ያንን ያልተወለደ ሰው ለመውለድ መጣር ነው። ያ ሰው ሲወለድ ዶክተር ሊሆን ይችላል፣ ሳሪ ሊሆን ይችላል፣ ሙዚቀኛ ሊሆን ይችላል፣ ብዙ ነገር ሊሆን ይችላል። እኔ እንግዲህ የራሴን ሰው ወልጄ ያሳደኩ እገኛለሁ። ስለዚህ እናንተም ሳትወልዱ እንዳትሞቱላለሁ። አይዞ እኛ ሳንወልድ አንሞትም። እስከ ዛሬ ድረስ ግን አንተ ብቻ አሳድገዋል። ከዚህ በኋላ ግን ከኛ ጋር ነው የምታሳድገው። አዎ እኛ በበጎ አድራጎት ስራ ላይ ተሰማራን ቲክቶከሮች ነን። ቪዲዮ ቀርጸን ቪዲዮውን ደግሞ ቫይራል እንዲወጣ በመጣር እና ደግሞ ከተለያዩ ረዳቶች ጋር ተጎጂውን በማገናኘትና የስኬቱ ጥግ ድረስ እስኪደርስ ነው የኛ አላማችን። ደግሞ ንግግሮቹ ሁሉ በጣም ጥሩ ናቸው። አንዳንድ ጊዜ አነቃቂ ንግግሮችን ከኔ ጋር አብረን ብንሰራ ጥሩ ነው። በዛ ላይ ደግሞ አንተ ፈቃደኛ ከሆንክ ስራዎችን እንቀርጻቸውና ከዛ በኋላ አድራሻና ስልክህን አስቀምጠን አንተ ማግኘት ላይ የሚፈልጉ ሰዎች ብናደርስ በጣም ደስ ይለናል። አመሰግናለሁ። እኔም የሚረዳኝ ሰው ባገኝ ከዚህ የተሻለ መስራት እንደምችል አውቃለሁ። ያሳዝን በእናትሽ። እኔ ራሱ እንዴት አባቱ እንዳሳዘነ አሁን እንደገባው ቪዲዮን ሰርቼ ላባቤ ነው የምልክለት። እኔም ልክለታለሁ። ደግሞ ስሚኝማ ሌላም እንዳሰብኩ ሳልነግርሽ ጓደኛዬ። ምን አሰብሽ? ይህ ቤኪ አዲስ ባዘጋጀው ሾው ላይ ለምን አንወዳደር? እኔም እኮ እንደሱ እያሰብኩ ነበር። ከማን ጋር ልትመዘገቢ? ያው ከወንድሜ ጋር ነው። እንደዛ ከሆነ እሺ፣ እኔማ አብረን እንድንመዘገብ ብዬ ነበር። ቆይ ለምን እንደዚህ አናደርግም? ወንድሜን ላማክረውና እምቢ የሚል ከሆነ አብረን እንገባለን። እንዴ ተይው፣ እንደውም ማሳመን ያለብሽ። እንዴ ካሸነፋችሁ እኮ ቤት ነው የምትወስዱት። ከዛ የቤት ክራይ ግልግል ትያለሽ። ምን ነው ብርክቲ፣ እናንተ ግቢ ብዙ ጊዜ ተከራይተን ስለቆየን ደበርናችሁ ወይስ ስለተጣላችሁ? እንዴ ምን ሆነሻል? የእውነት እኔ ለእናንተ ጥሩ ነገር ስለማስብ ብቻ። አመሰግናለሁ ጓደኛዬ። ወይ ካልሆነ ውድድሩን ከቀድሞ ልጅ ጋር ልመዝገብ? እንዴ እንዴ፣ መቼ በደንብ ተዋውቃችሁ? ብትሸነፉስ? እንሸነፋ? ሲጀምር እኔ የምወዳደረው እኮ የእሱን ስራ ፕሮሞት ለማድረግ ብዬ ነው። እንዴ ማታ ማታ ብቻ እኮ ነው የምወጣው አለ። እንዴ በስጠር አድራሻ ቤት ሄዳለሁ። እንግዲህ ከእሺ ጥሩ ቀንጭ። ጭራሽ ማምሸት ጀመርሽ?
ከብርክቲ ጋር እኮ ወተን ድንገሳና ስቦን ያመሸነው። ዋ ማግረሻለሁ። ሁለተኛ እንዳይለምድሽ ለሁኑ አልፈሻለሁ። አረ አይደገመኝም ወንድሜ። ብታይ ዛሬ ያገኘነው ልጅ እንዴት አባቱ እንደሚያሳዝን። እንዴ ማለት ገና ወጣት ልጅ ነው ደሞ የሚስላቸው ስሎች እንዴት አባታቸው እንደሚያምሩ። እንዴ ታዲያ ቆይ ይሄ ምኑ ነው የሚያሳዝነው? እግሩን ያመዋል። በዛ ላይ ደሞ ቤተሰብ የለውም ብቻውን ነው የሚኖረው። ቆይ ለመሆኑ አንቺ ይሄን ሁሉ ነገር እንዴት አወቅሽ? ነግሩን ነው እንዴ? እናቱን በወሊድ ምክንያት ነው ያጣት። አባቱን ደግሞ ለውትድርና ግዳጅ በዛው እንደወጣ አልተመለሰም። ይኑር ይሙት የሚያውቀው ነገር የለም። ለአስር አመታት ከሆነ ብቻውን ይኖረው። ቆይ አንቺ ልጁን እንዴት አገኘሽው? ማለት እንዴት ልታገኙት ቻለሽ? ከብርክቲ ጋር ወደ ቤት እየመጣን መንገድ ላይ ነው። ምን ነው? አይ ምንም። የታከፈን ያገኛችሁት? መንገድ ላይ ቢያሳከው። ሰላም የቲክቶክ ተከታታዮቼ፣ ቅድም የለቀኩላችሁ ምስል የሚስለው ዓለም ይባላል። በጣም ጎበዝ ሰዓሊ ነው። ስዕል ማሳል የምትፈልጉ ወይም ደግሞ ትእዛዝ ካላችሁ ወይም ደግሞ እሱን በግል አግኝታችሁ ማገዝ የምትፈልጉ ካላችሁ አድራሻውን ከዚህ በታች አስቀምጥላችኋለሁ። በዛ ላይ ደግሞ ትእዛዝም ካላችሁ እንዲሁም ደግሞ እሱን ለመርዳት በቅርብ ለማወቅ የምትፈልጉ ካላችሁ ሁሌም ክፍት ነው እና ደግሞ ይህንን መልእክት ላልሰሙት ወይም ደግሞ ላላዩት የቲክቶክ ተከታታዮች የሆናችሁ በሙሉ ሼር፣ ላይክ፣ ሰብስክራይብ በማድረግ እንድትቀጥሉ ጋብሳለሁ። አመሰግናለሁ። ነግቷል። ከትላንት አልፈ ራስክን ለማዳን ለዛሬ በቅተሃል። ምናልባት ነገን ጥለ ዛሬ ላይ ቆመሃል። ደግሞም አንተ እንዳሰብኩ አትኖር ይሆናል። ለፍተህም አልተሳካልህ፣ ኖረህም ዛሬ ባዶ ትሆን ይሆናል። ደስታህን አተህ ሀዘን አንገትን አስደፍቶህም ይሆናል። ስኬትን አታቃትም፣ የመኖር ጣዕምም ጠፍቶህም ይሆናል። ይሁን ግድ የለም ከዛ ሁሉ በኋላ ዛሬ ግን አንተ ቀርተሃል። ዛሬ ድል አድራጊው ወድቆ ተነስቷል። ዛሬ ንጉሥ የሆነው ወድቆ ተነስቷል። እመነኝ፣ ዛሬ አንበሳን በጅቦች ተነክሷል፣ ወታደርም በጠላት ተደፍሯል። ግን ከዛ ሁሉ ውድቀት በኋላ ለሽንፈታቸው እጃቸውን አልሰጡም። ዛሬ ምን ቢለሙ፣ ዛሬ ምን ቢያጡ ስላለን ማለም ይችላሉ። ንጉሱም እንደሚነግስ ድሃውም እንደሚያገኝ ወታደሩም በክብር እንደሚኖር በጦርነት ውስጥ አሻግሮ ይመለከታል። አንደኛ እውነትም አነቃቂ ንግግር። አንቺማ ብቻሽን አይደለሽም፣ ሆድሽ ውስጥ የሆነ ምሁር ነገር ጸንተሻል። እንዴት የምትናገራቸው ነገሮች አንቺ አይመስሉማ። አረ የኔ አይደሉም፣ ቲክቶክ ላይ እኮ አግኝቻቸው ነው። ቢሆንም ግን እየቆየ ሲሄድ አንድ የተገለጠልኝ ነገር አለ። ምንድን ነው? አንቺ መክሊትሽ ይሄ አይደለም፣ መክሊትሽ ሌላ። እና ምንድን ነው ይሄ? አሁን የምትሰሪው ስራ ነው መክሊትሽ። ይኸውልሽ እኔ ሌላ ረዳት የሚሆነኝ ሰው ፈልጋለሁ። እሺ፣ ትምህርትሽን እስክትጀምሪ ድረስ የምትሰሪውን ስራ ይሄን ወጥረሽ ስሪ። እሺ። ቆይ ለዚህ ላነቃቂ ንግግርሽ የሚያስፈልግሽ ሱፍ ነው አይደል? ሱፉ ደግሞ ይገዛል። እሺ በቃ አሁን እንሄድበታለን። እንደድ ቦታ እንሄድ። በሰላም ነው? በሰላም ነው። ረብሽ ኮክ እንዴ? አይ በሰላም እንኳን ከሆነ አረብሽኝ። ፈልጌክ ነበር። ያው በአካል ላይ የሚፈልጉ ሰዎች አድራሻን ፖስቼ ላቸዋለሁ፣ ግን ደግሞ ውጭ ያሉ ሰዎች ስልክህን እያሉኝ ነበር። ያው ስልክ እኮ እንደሌለኝ ነግሬሻለሁ። አዎ እሱማ፣ ግን እስከዛም ቢሆን እቺን ያዛትና። አረ ውለታሽ እየበዛብኝ ነው። እንዲህ ምን ሆነሃል? ይህ እኮ ኖርማል ነገር ነው፣ ማንም ሰው ሊያደርገው ይችላል። እሺ አመሰግናለሁ። እሺ ደግሞ የሆነ ነገር ላማክርክ ነበረ። ምንድን ነው?
ምታቀው ከሆነ ቤክሽው የሚባል ፕሮግራም አለ። የሚታወቁ ጓደኛሞች ጎረቤታሞች ምናምን ይቀርቡበታል። እንጃ አላቀው። ችግር የለው። ያው እኔ ስለማቀው ቢያንስ አንተን እዛ ላይ አቅርቡ ስራዎችን ፕሮሞት እንዲያረግል ላናገረው ነበር። አረ እኔን እኮ መጠየቅ አይጠበቅብሽም። ዝም ብለሽ እኮ እኔን እኮ ሳታናግሪኝ ልሽ ማውራት ትሽ ነበር። እሺ እዴ አመሰግናለሁ። እሺ እቴ አመሰግናለሁ። ቀማታ ሚለውን ልስማና አናግረው ማታ ላይ ምትቼ ቼክ አረጋለሁ። እሺ እሺ በቃ ቻው ቻው። እሺ አቺ ቆይ ግን አንቺ ምን አሰበሽ ነው እዚህ ይዘሽኝ የመጣሽው? ባክ ስፖንሰር ተደርጌ ነው። ስፖንሰር? ስፖንሰር የሚያደርጉሽ ምን ስራ አደረግሽ ነው? ፌም ቲክታከር ስለሆንኩ ነው። እቺ ፍሬንዴ ፕሮሞሽን ልሰራላቸው ነው። እሺ ከዛስ? ከዛማ ቆንጆ ነው ቻፓ ይገጭኛል። በነጻ አብልተው ነው እንደገና ብር ሊሰጡሽ? እንግዲህ ከጊዜው ጋር መሄድ ማለት ይሄ ነው። ወረም ሙሉ ከተሳፋሪ ጋር ተለፍልፊና ተጨቃጭቂ ማላገኘውን ገዘብ ነው እዚህ በሁለት ደቂቃ ማስተወቂያ ማገኘው። ባለው ለካ ትንሹም ትልቁም እየተነሳ ቲክታከር የሚሆን ወዶ አይደለም። አ በቃ ምግባችን መጥቷል። ተነስና እጅን ታጠብ። አይ እንዴት ነሽ ብርቲ? እንዴት ነህ? ሰላም ነው? አለሁ አለሁ። ምን እግር ጣለሽ? አይ በዚህ ሰልፍ የሆነ ጉዳይ ላማክረብዬ። ይቻላል። አንድ በጣም የሚያሳዝን ጓደኛ አለኝ። በልጅነቱ ነው ቤተሰቡ የሞቱበትና ከዛ በኋላ ድርጅት ውስጥ ገብቶ ነበር። ግን አሁን ላይ ከድርጅቱ ወጥቶ አነስ ያለች ቤት ተከራይቶ በሚስለው ስዕል ነው የሚተዳደረው። ታዲያ በእኛ ድርጅት ምን እንርዳው? እዚህ ጋብዛውና ከዛ በኋላ ኢንተርቪው አድርገህ ስራዎችን ፕሮሞት እንድታረግለትና ቢያንስ የመሳያ ቦታዎችና ስዕሎችን የሚሸጥበትን ቢያገኝ ብዬ ነው። አሁን ላይ በየጎዳናው ነው ስዕሉን የሚሸጠው። እሺ በጣም ጥሩ። እኔ ቦታ ድረስ በመገኘት ያለበትን ሁኔታ ላጣራ፣ ከዛ እሁድ እሁድ ከጥያቄና መልስ ውድድሩ በኋላ ባለችው 5 ደቂቃ የቅኝት ፕሮግራም ላይ ፕሮግራም ላመቻችለት። ቢኪ በጣም ቲንክ ዩ። የእውነት ኮንታክት ማድረግ ከፈለክ ደግሞ ስልኩን ልሰጥህ እችላለሁ። ምንም ችግር የለውም። እንደውም አንቺ ለጥቆማሽ አንቺ መመስገን አለብሽ። አረ ችግር የለውም። ደግሞ እናንተ ያሁን የጀመርከው ሾ ላይ መወዳደር የምፈልግ ጓደኛ አለችኝ እና ከወንድሟ ጋር መታ መወዳደር ትፈልጋለች። ይቻላል። እና ምን እንደሚያስፈልገው? ምንም አያስፈልግም። እንደውም ዛሬ ምዝገባ ዴድላይን ስለሆነ መታ እንድትመዘገብ ንገሪያት። እሺ ቤኪ አመሰግናለሁ። ምንም አይደል። ደሙ ደብሊ ልጅ ያለበት ቦታ መጥቼ አይዋለሁ። እሺ ቻው ቻው። እንደው ታራ ይደርሰንም እንዴ? እንዴ ነ ታራ ሰውየው ሰላም ነው? ቢስ ነው አለው። ለጎረምሳ ያለችም እንዴ? ምን ጎረምሳው አጥራታው ታሳ እንዴ? ምን ማለት ነው? ምን ላርግ ብለ ነው? የተሻለ እንጀራ ወጣላት። እንዴት? መስከረም ሳይጠባ ትምህርት ሳይከፈት እሷ ባክ ይሄን ስራ አትወደውም ነበር። እኔን ለመርዳት ስትል ነበር ተሰራይ ነበረው። ፍላጎቷ ሌላ ነገር ነበር። ተሳካላት። እንዴት? ምን እንዴት አለ? አሁን መክሊቷን አግኝቷለች። ጠብቃት። አንድ አመት ባልሞላ ጊዜ ውስጥ ያብ ተማማለ ከፍ ብላ ያው ጨዋታውን ቀይሯለች። በምድር አይደለም በረራው ተቀይሯል። ጥሩ መካሪያችን ነበረች እኮ በእናት። ምን ታደርጓለ በእናት። ይሄ ተራ መቼም የሚደርሰኝ አይመስልኝም። ሂጅ ነዳጅ በሞላ ይሻለኛል። በቃ ንካው ደርሰና አለው። እሺ እሺ። ስማ ልበል። ሳላይሽ ተሰማ። አብሮሽ የሚወዳደሩ ወንድምሽ ነው አይደል? አዎ። ስሙ ማን ነበር? ናሁም ተሰማ። እሺ ተራችሁ ሲደርስ እንደውላለን። በቀጠራችሁ ሰዓት እንድትገኙ። እሺ እሺ እሺ።
ምን ነው? በሰላም ነው? ሰላም ነው። ስዕሎቹ ማየት ይቻላል? መብትክ ነው። ስዕሎቹ በጣም ያምራሉ። ትዛዝ ናቸው? አዎ፣ አንዳንዶቹን ያው ማታ ማታ እዚህ ስስል የሚሆኑ ሰዎች ፎቶ ይሰጡኝና እኔ በነጋታው ቤት ወስጄ ከጨረስኩኝ ያው ማታ ላይ አስረክባቸዋለሁ ማለት ነው። በጣም ደስ ይላል። ቆይ አንድ ስዕል በምን ያህል ገንዘብ ትስላለህ? ያው እንደ ስዕሉ ይወሰናል። ኦ ቅርታ፣ ሳንተዋወቅ ብዙ ዘላበድኩ መሰለኝ። አለም ይባላል። አለሜ? አዎ። ምን ነው? አይ ምንም፣ እንዲሁ ዝም ብዬ የስም ትርጓሜ ምን ሊሆን ይችላል ብዬ ዝም ብዬ ሳሰላስል ነበር። ትርጓሜውን ነው ታሪኩን ነው? እናትና አባቴ ለረጅም ጊዜ መውለድ እየፈለጉ አይሳካላቸውም ነበር እና ያው እንደ ፈጣሪ ፍቃድ ሆነና እኔ ተጸነስኩኝ። ያው በዚህ አጋጣሚ አባቴን የመጸነሴን ሲያውቅ የኔ ልጅማ ስሙ አለሜ ነው መባል ያለበት ብሎ አለሜ ያለው ስም። በጣም ደስ ይላል። ደስ አይል? ለምን ለምን ደስ አይልም? በአንድ ወቅት ዘፋኙ የኋላው ከሌለ የለም የፊቱ ብሎ ዘፍኖ ነበር። የኋላው ሳይኖር የኔ ስም ብቻ ትርጉሙ መኖሩ ምኑ ላይ ነው ደስታ? አንተ ራሱ ምን መልስ? ቀን ሳልፋ መረረ በቃ ይመጣም አልቆበታል የፍቅሬ ጣም። እንግዲህ ልተወው ከተወኝም ፍቅሬን ትቶ ከረሳኝም ቻው። ኧረ እባክህ ብድር መመለስ ነው። እንዴት? ትላንት እሷ አምሽታለች፣ እኔ ደግሞ በተራዬ ላምሽ ማለት ነው? ኧረ እባክሽን፣ እንደዛ አይደለም ሲሱ። እና ታዲያ እንዴት ነው? አጋጣሚ የመኪናውን ባለቤት አገኘሁት ባሉ ከሆነ ማለት ነው። እና ከእሱ ጋር ስጫወት አመሸው። እና ገቢ አልጠየቀህም? በቀደም ዕለት አረ እንዲህ ያስገባሁት ገቢ። ገና የፊታችን እሑድ እኮ ሳምንቴ ነው የሚመጣው አይደል? ለዛ ነው አፈልሰስ ብለህ የመጣኸው። እና ለማንኛውም አሁን ቶሎ እራታችንን በልተን እንተኛ። ነገ በጠዋት ነው የምንነሳው። ለምን? ነገ የሆነ ስራ ተጠርቻለሁ። በቃ አብረን እንሄዳለን። ታዛዥ ነኝ እህትየው። ካልሽ ምን አደርጋለሁ። በል እንግዲህ በቃ እራታችንን እንብላ። በቅራሩ እሺ። አሎ። ሄሎ አለሜ። አቤት። ብርክቲ ነኝ። አውቄሻለሁ። እንዴት ዋልክ? ይቅርታ ከመሸ ደወልኩኝ አይደል? ኧረ ችግር የለውም። ያው ቦታ ክላይ እመጣለሁ ብዬ ነበር እና አንድ ቦታ ዋልኩኝና መሸ፣ ለዛ ነው ያልመጣሁት። ችግር የለውም፣ ችግር የለውም። እሺ በቃ እኔማ የደወልኩልክ አንድ ጓደኛ ከውጭ ደውሎልኝ ነበር እና ስልክህን ጠይቆኝ ሰጥቼዋለሁ፣ ይደውልልሃል። እና ደግሞ አንተ የምትፈልገው ምንም ሳትፈራ ጠይቀው። እሺ። እሺ፣ አመሰግናለሁ በጣም። አረ ችግር የለውም። እሺ ቻ። ሱካ ፋቶሽ፣ ነገ ወስዳለሁ ያልሽው የት ነው? በመጀመሪያ አንድ ቆንጆ ቁርስ የምንበላበት ቦታ ወስዳለሁ። እንዲሁም ምንድነው ሰስፔንስ ማድረግ? እሺ ሁለተኛውስ? ሁለተኛው ደግሞ ወደድክም ጠላም ልንቀርበት የማንችልበት ቦታ ነው የምትሄደው። እኮ እሺ፣ የት ነው እሱ? እሱ ቦታ የት ነው? ከዛ በፊት ግን አንድ ጥያቄ ልጠይቅ። ጠይቂኝ ሲሱ። በህይወት ቢኖረኝና ባሳካው ብለህ የምትመኘው ምንድን ነው?
መኖሪያ ቤትና መኪና ነው ማጠጥ ስነ መናገርበት ቦታ ነው ምን ሄሎ ጤና ይስጥልኝ። ማብሮ ይስጥልኝ ማለብል በረከት እባላለሁ ከማማ ቲቪ ነበር መደውለው። እሺ ምን ልታዘዝ? በረክቲ ነበር ስልክህን እየሰጠችኝ እና ስላንተ አንዳንድ ጥያቄዎች መጠየቅ ፈልጌ ነበር መጠየቅ ይችላልው? ይቻላል። እሺ እንግዲህ ቤኪ ሾ ከመዝናኛ ፕሮግራሙ በተጨማሪ አንድ ቅኝት የተባለ ቁም ነገር አዘር ፕሮግራም አለና ብዙ ችሎታ ያላቸውና ተደብቆ ይቀሩ ሰዎችን የምናወጣበት ፕሮግራም ነው እና ያው ከዚህም ከስቱዲዮም ወጣ ብለን እናንተ ያላችሁበትን ቦታ እየቀኘን ነው ፕሮግራሙን እናስተላልፈው ማለት ነው። እናንተ ፍቃደኛ ከሆን ከዚህ ፕሮግራም ላይ ልጋብዝ ነበር። እሺ ደስ ይለኛል። እሺ በጣም ጥሩ። ከሰዓት ደውዬ የምፈልገውን ተጨማሪ መረጃ ካለ ጠይቃለሁ። ከሌለም ደግሞ ማታ እንተሰራበት ቦታ ላይ መተን ፕሮግራሙን እንሰራለን ማለት ነው። እሺ አመሰግናለሁ። ምን አሉሽ? የለውጥ መንገድ ተጀመረ ይሏል እንግዲህ ይሄ ነው። እንዴት? ከሰውየው ጋር ለማስተዋወቂያ የሚሆን ውል ተፈራረምን። እኔ አላምንም። እውነትሽ ነው? እኔ አላምንም። ይኸው 40 ሺህ ብር ሊከፍለኝና 20 ሺህ ብር ቀብድ ሰጥቶኛል። በለው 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 ያራዳ ልጅ ግቢልኝ። እውነትም ከአስር ቢያጆ ታክሲ ስራ አንድ ታብታብ ማለት እ በይ ለኔም ክፈችልኝ። እሺ ቀኑን ሙሉ ስለፈልፋር እንዴ ሙሉ ክፈችልኝ። ችግር የለውም ከፍትልሃለሁ። ከዛ በፊት ግን በቅድሚያ ምን ሄድበት ቦታ አለ እዛ እንሂድና በዛው ሸሚዝ ገዛልሃለሁ። ሸሚዝ ምን ያረግልኛል? እኔ ምን አነቃቂ ነገር አልሰራ። ምን እንደሚያረግልህ ስንሄድ ታየዋለህ። በቃ አንውጣ። እሺ እንግዲህ ክብራትና ክብራን እንግዶቻችን ያው እንግዲህ ተወዳዳሪዎቻችን ራሳቸውን በሚገባ አስተዋውቀውናል። እንግዲህ ወደ ጥያቄና መልሱ ከመግባታችን በፊት ለሴት ነው ቅድሚያ የምሰጠው። እንግዲህ ነው ናው ሙጪ በቀላል እሺ እሺ አራተኛ ጥያቄ። ወንድምሽ ካንቺ የሚወድልሽ እስቲ አንድ ነገር ጥቀሽ። ወንድሜ ከኔ የሚወድልኝ ነገር ጥንካሬንና ላመንኩበት ነገር ወደ ኋላ ለማለቴን ይወድልኛል። እሺ በጣም ደስ ይላል። የመጨረሻና አምስተኛ ጥያቄ ጠይቀሻለሁ። አንቺ ለምትሰራቸው ሞቲቬሽናል ስፒቾች ምን አይነት ድጋፍ ያደርግልሻል እሱ? ምን አልባት አንድ ጊዜ ለመቅረጽ ከተባበረኝ ብቻ ነው። በጣም ጥሩ።
እሺ የመጀመሪያ ጥያቄ እህት ለምትሰራው ሞቲቬሽናል ስፒቾች አንተ ምታረግለት አስተዋጽኦ ምንድነው? ምንም በትክክል ተመልሳል። እሺ ወደ ሁለተኛው ጥያቄ ገባለሁ። ከእህት ምን አንተ አደንግላታል? ጥንካሬው ሳላይሽ እንደ ልጅ አይደለችም። ሁሉ ነገሩ እንደ ትልቅ ሰው ነው። አስተሳሰቧ፣ አመለካከቷ፣ ድርጊቷ ሁሉ አንዳንዴ ስራ ቦታው ሁሉ ከትንሽ እስከ ትልቁ ድረስ በቃ መካሪያችን እያሉ ነው የሚናገሯት። በዛ ላይ ደግሞ ላመነችበት ነገር ወደ ኋላ አትልም። በጣም ደስ የሚል አገላለጽ ነው። እሺ ወደ ሶስተኛው ጥያቄ ብሄዳለሁ። የእህት ምኞት ምንድን ነው? እኔ ተሳክቶልኝ የምፈልገው ትልቅ ደረጃ ላይ ደርሶ ማየት ነው የእሷ ምኞት። በጣም ደስ ይላል። በትክክል ተመልሷል። እሺ አራተኛው ጥያቄ ጠይቃለሁኝ። እህትን እጅግ ከሚያስደስታት ነገሮች እስቲ አንዱን ጥቀስ። መስጠት ነው። መስጠት በጣም ደስ ይላታል። ምንም የምትሰሰተው ነገር የላትም። እውቀቷን ትሰጣለች፣ ገንዘቧን ትሰጣለች። ኢቨን በምታደርጋቸው ሞቲቬሽናል ስፒቾች የምትናገራቸውን ነገሮች በተግባር የምትፈጽም ልጅ ነች እና በጣም እንደ መስጠት የሚያስደስታት ነገር የለውም። እሺ በትክክል ተመልሷል። አሁን አምስተኛው ጥያቄ ጠይቃለሁ። ይህንን ጥያቄ አስበህ መልስ። ይህንን ከመለስክ በሙሉ ነጥብ ወደ ፋይናል ታልፋላችሁ። ወደዚህ ፕሮግራም እንድትመጣ ማን ነው ሞቲቬት ያደረገ? በመጀመሪያ እህቴ ነው። ሁለተኛ ደግሞ መኪናና ቤት መኖር። በትክክል ተመልሷል። በጣም ደስ ይላል። በሙሉ ነጥብ ወደሚቀጥለው ዙር አልፋችኋል ማለት ነው። እሺ ክብራትና ክብራን ተመልካቾቻችን ተመልሰናል። ከጥያቄና መልስ በኋላ እንግዲህ ወደ እናንተ የሚደርሰው ቅኝት የተሰኘው ፕሮግራማችን እነሆ ጀምሯል። እንግዲህ እዚህ መሃል ፒያሳ አካባቢ እንገኛለን። እንግዲህ ይሄ ወጣት አጠገቤ ያለ ጨለማን ተገን አድርጎ መብራት ስል በሚስላቸው ስዕሎች አስገራሚነቱን አሳይቶናል። እንግዲህ እንተዋወቃለን። ስምህን ማለበል? አለም ይባላል። በጣም አሪፍ አለሜ። እድሜህ ስንት ነው? አሁን 21 አመቴ ነው። በጣም አሪፍ። በጣም ወጣት ልጅ ነህ። በዚህ እድሜ ይሄን የመሳሰሉ ስራዎች መስራት የሚያበረታታ ነው። እንደው እግርህ ምን ሆነ ነው? እግሬ ያው ተፈጥሮ ነው። በጣም ያሳዝናል አለሜ። እሺ አሁን ስራዎችህን ለተመልካቾች እና ለኔ አንዳንድ ስራዎችን ታሳየናለህ ማለት ነው። ከዛ በመቀጠል ደግሞ በቀጣይ ሳምንት ላይ የሚኖርን የመዝጊያ ፕሮግራም ላይ ያንተን ስራዎች የምናስተዋውቅ ይሆናል ማለት ነው። ያው እንደ አንድ ዜጋና እንደ ሚዲያ ሰው አንተን ፕሮሞት ማድረግና ለሰዎች አሳልፈን መስጠት አለብን። አንተ የምትረዳ ሰው ነህ። በጣም ወጣት ነህ። በጣም የሚያበረታታ ስራ ነው እየሰራ ያለኸው። በእውነት እናመሰግናለሁ። በጣም እስቲ አንዳንድ ስራዎችን አሳየን። በጣም ድንቅ ድንቅ የሆኑ ስለዎች ነው የምትስላቸው። በጣም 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 እንግዲህ የሚገርም ስለዎች ነው ያሳየኝ ያለው። የሚደንቅ ነው የሚደንቅ ነው። እንግዲህ ይሄን ወጣት ማበረታታትና መርዳት የምትፈልጉ በዚህ ስር በመታገኙ ስልክ ቁጥር ደውላችሁ መርዳት ትችላላችሁ ማለት ነው። በጣም አስገራሚ ስዕሎች ነው ያየን ያለ ነው። እሺ በጣም ነው ደስ ያለኝ። እንደዚህማ በትንሽ አትደሰች። ገና ቤትና መኪናውን ይዘነው ስንመጣ ምን ልትይ ነው? አድርጎት ነው
ያደርጋዋል ያሳካዋል ነው የሚባለው። በዚህ ምድር ላይ የማይሆን የማይሳካ ምንም ነገር የለም። አይሆንም አይሳካም ካልክ ግን ምንም ነገር አይሳካም። ስቱካ ይሆናል ይሳካል ምያለው እንደሱን የሚባለው። ቆይ ግን ብርክቲ ከስንት ጊዜ በኋላ ዛሬ እንዴት እዚህ ቤት ገባሽ? ደስታ ያለ መግለጽ ነው። እንግዲህ ቤት ልናሸንፍ ነው። ከተከራይነት ወደ አከራይነት ማማ ከፍ ብለን ግድ ነው። ቼንጅ ግድ ነው። እሱ ስልክ ነሽ። በለሱን የጠበቀ ፍሬዋን ይበላል አይደል የሚለው? አረ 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 እውነትም ለውጥ አለ። አንተ በዚህ ከቀጠልክ ትንሽ ቆይታ አነቃቂ ንግግር ትጀምራለህ። ቆይ ግን ብርክቲ ያለ ወትሮሽ እንዴት ነው ዛሬ እዚህ ቤት የመጣሽው? ነገርኩሽ እኮ እልሽ። አንደኛ ደስታ የለ መግለጽ፣ ሁለተኛ ደግሞ ወንድምሽን ይቅርታ ለመጠየቅ። ይቅርታ መጠየቅም ይቅርታ ማድረግም ትልቅነት ነው። ስለዚህ ተነስ ይቅር በላት። ሄሎ ሄሎ ጤና አስጥልኝ ቤት ነኝ ከቢክሾ። እሺ ቤትዬ እንዴት ነሽ? ምን እንታዘዝ? ለመጨረሻ ዙር ውድድር ማለፋችሁን ከዚህ በፊት አሳውቀናል። የመስኪያ ውድድሩ ነገ ስለሆነ ቀደም ብላችሁ እንድትገኙ ለማስታወስ ነበር። እሺ ቤትዬ በጣም እናመሰግናለን። ሌሎች ያለፉ ተወዳዳሪዎችን ግን አላየንም። ዛሬ ማታ ይተላለፋል ተከታተሉ። እሺ ቤትዬ። እሺ አናናስ አናናስ እንዴ ደሞ ተራው ለማንጥለ ነው ጉጃልከው? መካሪያችን ጠፋሽ እኮ ታክሲ ተራውን ጭራ አደረግሽው። ሰላም ነው? አለው አለው። ማ ምን ሆናለው? እንዴት ነሽ? አለን። ሰላም ነው? እኔም አለው። ምን መጥፊያለኝ ብለህ ነው? በሽ እኮ ነኝ። አሬ ልጅ ምቾት ለኔ እንዳለ ቲክቶክን ተቆጣጥረሽዋል አይደል? ምንም ማረጋ ይቻልም። እንግዲህ ምን ታረጋዋለህ? ምነው ዛሬ ፎንቄ የለችም እንዴ? ምነው ብቻ? ፎንቄ እኮ ካደች እንደ ኩይፈቼ ነው የራቀችኝ። ምነው? እኔ እንጃ እኔ መጥፎ እንኳን መሰለኝ። አንዳንዴ እኮ ሰዎች የሚርቁን መጥፎ ነንባቸው አይደለም፣ ጥሩነታችንን መሸከም ከብዷቸው እንጂ። አይ መካሪያችን፣ ለዚህ እኮ ነው አጥጥፊ የምንልሽ።
እሺ እንግዲህ ተወዳዳሪዎቻችን እስካሁን የነበረውን በሁለታችሁም በኩል ያለውን ጥያቄዎች ተመላልሳችኋል። አሁን እንግዲህ የመለየውን ጥያቄ የኔ ነው የሚሆነው ማለት ነው። እንግዲህ ከሁለታችሁ ግሩፕ አንዳችሁ የመለሰ የመኪናና የቤት ባለቤት ይሆናል ማለት ነው። ከመ ይጀምር? እኛ ተኛ ይጀምር። እሺ አበበ፣ ባለቤት ከውስጥ ምንድን ያደረገችው? ረባዛኝቷ ራንተዬ፣ እንዴት ያለ ጥያቄ ነው የምጠይቀኝ? መቼ አሳየችኝ ብለህ ነው? ባንጅ ያለው ሚካኤል አንተው? አቢያ ደነዝነህ በል። ኧረ አይደለሁም። ታዲያ ምን ሆነህ ነው ጥቁር ማትል? መቼ አሳየሽኝ ነው? እግድ ያለኝ ፈላላቆም አንተዬ። እሺ እሺ እንግዲህ ይሄንን ጥያቄ እንግዲህ ወደ እነ ሳላይሽ ሞሽዶ ይሆናል ማለት ነው። ይሄንን እነሱም ካልመለሱ አቻ የምትሆነው የሚሆነው። እሺ ሳላይሽ፣ ወንድምሽ ናሆም ከውስጥ ምንድን ነው የለበሰው? ነጭ ቲሸርት ፑማ የሚል ጽሑፍ ያለበት። እስቲ ያሳየ። ፑማ። በትክክል ተመልሷል፣ በትክክል ተመልሷል። ሄዴ ወዲያ እቤቱን አሳጥተህ ይሄን ታጨበጭባለህ? አጨብጫቢ እፋረማህን አንደኛው አትገባ። እሺ እንግዲህ ክብራትና ክብራን እንግዶቻችን፣ የዚህ ውድድር አሸናፊ ናሆምና ሳላይሽ ናቸው። አይደሉ? ምን? አዎ፣ ሁሉንም ጥያቄ ስለመለሱ ታይመስል። ገና የማይታወቁት ብዙ ነገር አለ። ናሆሚ አቃሎ በጣም የምትዋደዱ ወንድም እና እህት ናችሁ። ግን ደግሞ ራስ ካደልክ በእናትም በአባትም እንደማትገናኙ ነግራኝ ነበር። ሕፃን ልጅ ነች፣ ሁሉን ነገር ማወቅ አለባት። ትዝ ይልሃል? የጸባችን ምክንያት እንኳን ይሄ ነበር እኮ። አሁን እነግርሻለሁ። ሳላይሽ ከእናትና አባቴ ባትወለድም በጣም መወዳት እህቴ ናት። አልገባኝም፣ ምን እያልክ ነው ናሆሜ? ምን መሰለሽ ሳላይ፣ ያንቺ እናት ለእኔ አክስቴ ነበረች። ሳላይሽ ግን ለምን ተባል? እናታችን አንቺን እርጉዝ ሆኖ ነበር አባታችን ግዳጅ የተጠራው። ከዚያም ሀገር የጣለችብኝን ወታደራዊ ግዴታ መወጣት አለብኝ። በችልና ጊዜ ቢኖረኝ የልጄን መወለድ ባይ ደስ ይለኝ ነበር። ግን ከሀገር የሚበልጥ ምንም የለም እና መሄዴ ግድ ነው። ልጄ ሲወለድ ወይም ስትወለድ ወንድ ከሆነ ሳላይህ፣ ሴት ከሆነች ደግሞ ሳላይሽ ብልሽ ስሟን ሰይም ይላል ብሎኝ ሄደ ብላ ነገረችኝ እናታችን። ከዚያ ስትወለጂ ሳላይሽ ተባልሽ። ግን ሳላይሽ፣ የደበቁሽ አንድ ነገር ቢኖር አንድ ወንድም እንዳለ ነው። የደበቁሽም እስከ ዛሬ የት እንዳለ ስለማላቅ ነበር።
አሁን ግን ስለደረሰበት በቅርቡ አስተዋውሽ እናከኛለን። ታውቁ አለሜ ወንድምሽ ሰሙሩን ምን ብዬ እንዴት ብዬ እንደማስተዋውቃችሁ ግራ ገብቶኝ ነበር። ያው በዛ አጋጣሚ ተዋውቁ። አለሜ ማለት ወንድምሽ ነው። እናትሽ ቦሊድ ከመጣች በኋላ የኔም እናት ብዙ ሳትቆይ ነው ህይወቷ ያለፈው። እንግዲህ ታሪኩ ባጭሩ ይሄ ነው። አባታችሁ ግን በህይወት ይኖር ይሞት ማቀው ነገር የለም። አለሁ ይገርማል። እንተዋወቃለን ወይ ብለን ፕሮግራም አዘጋጅተን ብዙዎችን ስንጥልና ስናሳልፍ ነበር። ለካ እኛ ራሳችን የምናወዳድራቸውን ሰዎች አናውቅም። ዋቃችሁ ተጣጣሉ ሁላችንም እንተዋወቅ።